ይህ የአዲስ 1879 የግርጌ ማስታወሻ ነው። የአፍሪካ እግር ኳስ ፌዴሬሽን እንደ ተመሰረተ በ1949 ዓመተ ምህረት አንደኛው የአፍሪካ ዋንጫ በሱዳን ዋና ከተማ ካርቱም እንዲዘጋጅ ተደረገ። በዚህ ታሪካዊና ቀደምት በሆነው የአፍሪካ ዋንጫ መስራች የሆኑት አራቱ ሀገሮች የአንደኛው የአፍሪካ ዋንጫ አዘጋጅ ሱዳን፣ ኢትዮጵያ፣ ግብጽ፣ ደቡብ አፍሪካ በውድድሩ ላይ በተካፋይነት ተመዘገቡ። በቅድሚያም በወጣው የዕጣ ወጣጥ ኢትዮጵያ ከደቡብ አፍሪካ እንድትጫወት ሲደርሳት፣ ሱዳንና ግብጽ በተመሳሳይ እንዲጫወቱ ደረሳቸው። በወጣላቸው የዕጣ ወጣጥ መሠረት ጨዋታው እየተቃረበ ሲመጣ የአፍሪካ እግር ኳስ ፌዴሬሽን ደቡብ አፍሪካን በአፓርታይድ ምክንያት በውድድሩ ላይ እንዳትካፈል እገዳ ጣለባት። ኢትዮጵያም ከደቡብ አፍሪካ ጋር በምታደርገው ጨዋታ ሙሉ ውጤት በማግኘቷ በቀጥታ ለዋንጫ መቅረብ ቻለች። ግብጽ የአፍሪካን ዋንጫ አዘጋጇን ሱዳንን 2-1 በማሸነፍ ለዋንጫ ተፋላሚነት ቀረበች። የካቲት 8 ቀን 1949 ዓመተ ምህረት ካርቱም ከተማ ላይ በተካሄደው የፍጻሜ የዋንጫ ጨዋታ የግብጽ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን 4-0 በማሸነፍ የአንደኛው የአፍሪካ ዋንጫ በግብጽ አሸናፊነት ተጠናቀቀ። የኢትዮጵያ ብሔራዊ ቡድን የልዑካንን ቡድን በመሪነት ይዘው ሄዱት አቶ ይርነቃቸው ተሰማ ነበሩ። ይህ ከሆነ በኋላ ሁለተኛው የአፍሪካ ዋንጫ በግብጽ አዘጋጅነት በ1951 ዓ ም ተደረገ። በ1951 ዓ ም የተዘጋጀውን ሁለተኛውን የአፍሪካ ዋንጫ የማዘጋጀት ዕድሉን ያገኘችው ግብጽ ነበረች። ቀደም ሲል በተካሄደው አንደኛው የአፍሪካ ዋንጫ ላይ የተካፈሉት ግብጽ፣ ኢትዮጵያ፣ ሱዳን በሁለተኛው የአፍሪካ ዋንጫም እነዚሁ ሦስት አገሮች በተካፋይነት ቀረቡ። የመክፈቻውንና የመጀመሪያ ጨዋታቸውን ያደረጉት ግንቦት 14 ቀን ግብጽና ኢትዮጵያ ነበሩ። በውጤቱም የግብጽ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን 4-0 በሆነ ውጤት አሸነፈ። በቀጣይ ጨዋታ ግንቦት 17 ቀን ኢትዮጵያና ሱዳን ተጫውተው የሱዳን ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድንን 1-0 ማሸነፍ ቻለ። በመጨረሻም የዋንጫ ጨዋታ ግብጽና ሱዳን ተገናኝተው የግብጽ ብሔራዊ ቡድን የሱዳን ብሔራዊ ቡድንን 2-1 በማሸነፍ ግብጽ የሁለተኛው የአፍሪካ ዋንጫ አሸናፊ ለመሆን በቃች። የኢትዮጵያ ብሔራዊ ቡድን ባደረጋቸው ሁለት ጨዋታዎች 5 ግብ ተቆጥሮበት ምንም ግብ ሳያስቆጥር ውድድሩን በሦስተኝነት አጠናቆ ተመልሷል። አቶ ይርነቃቸው ተሰማና ፈረንሳዊው ቦሪ ቡድኑን በአማካሪነት ይዘው ሄደው ነበር። ኢትዮጵያውያን ውድ ልጆቻችን በእግር ኳሱ አምባ እንዲህ ታሪክ ሰርተው ታሪክ አኑረው አልፈዋል። ይኸው ታሪካቸው ዛሬም ይዘከራል። የዛሬዎቹ የእግር ኳስ ጠበኞችም ታሪካችሁ በነገዎቹ ባለ ታሪከኞች እንዲዘከር ታሪክ ስሩ፣ ታሪክ አኑሩ። ቅድሚያ ለሀገር ብላችሁ ተጫወቱ፣ ከዚያም የምትጠይቁትን ጠይቁ። ይህ ሲሆን ያምራል፣ ያምርባችኋልም። አዲስ 1879 ይህን ታሪክ እንዲህ አቀረበላችሁ። ታሪኩን ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። ከዚያም እናንተም ታሪኩን ከወደዳችሁት ዝህ የሚለውን የጣት ምልክት ነካ ያደርጉት። እናመሰግናለን። አዲስ 1879